ሰላም እንዴት ናችሁ? እንኳን ወደ ሉሲ ኢትዮጵያ ቲዩብ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት በሻማ ላይ ምስሎች፣ ፎቶችንን ለልደት፣ ለተለያዩ ዝግጅቶች፣ ለስጦታ እንዴት እንሰራለን የሚለውን ነው። ሰሞኑን የተለያዩ ዩቲዩበሮች ስለ ሻማ አሰራር እያሳዩ ነበርና እኔ ደግሞ እስቲ ፎቶ ብንጨምርበት፣ ፎቶችንን ብናደርግ፣ ስዕሎች ደግሞ ብናደርግ የሚለውን ይዤ የመጣሁት ትወዱታላችሁ ብዬ አስባለሁ። የሚያስፈልጉን ነገሮች ሻማ፣ የጊፍት ፔፐር ወይ የጊፍት ፔፐር ካገኘን የጊፍት ፔፐር ካላገኘን ደግሞ ናፕኪን፣ ለሳህን ላይ የምናደርገው ለምግብ ሳህን ላይ የምናደርገው ናፕኪኖች፣ እሱን መጠቀምም እንችላለን። ከሁለት አንዱን መጠቀም እንችላለን ማለት ነው። እንደዚሁም መቀስ፣ ፕላስተር፣ እነሱን ነው የምንጠቀመው ማለት ነው። በቀላሉ ነው። ከዛም ለእንትን ደግሞ ጸጉር ድራየር ወይ ደግሞ በማንኪያም እያጋለን መስራት እንችላለን። እሱን ቲያሳይታለች በማንኪያ እንዴት አድርገን እንደምንሰራ ማለት ነው። ተመሳሳይ ነገር ስለሆነ ፎቶውን ፕሪንት ካደረግን በኋላ እንደዛ መጠቀም ትችላላችሁ። እናም በመቀጠል የማደርገው ምንድን ነው፣ ፔፐሩን የጊፍት ፔፐሩን ለወረቀት ሳይዝ ለፕሪንት ለማድረግ እንዲመቸን አራት በአራት አድርጌ ቆርጣለሁ ማለት ነው። ወረቀት አድርጌ በሱ ትክክል እንዲሆንልኝ ትንሽ ተረፍ ተረፍ አድርጓለሁ። ለምን ከወረቀቱ ጋር ስለማያያይዘው ከወረቀቱ ትንሽ ተረፍ ተረፍ እንዲል አድርጌ ቆርጣለሁ። እንደዚሁም ናፕኪኑን አላቅቃለሁ ማለት ነው። እኔ ከለር ያለው ናፕኪን ነበር የገዛሁት፣ እሱን አልፈልገውም። ነጯን ፓርት ነው የምፈልገው ፕሪንት ለማድረግ ስለሆነ የምጠቀምበት። እሱንም አላቅቃለሁ፣ ያኛውንም በወረቀት ሳይዝ ቆርጨዋለሁ ማለት ነው። ከዛ ምን እናደርጋለን፣ ናፕኪኑን ፕሪንት ስናደርግ በጣም ስስ ስለሆነ ፕሪንት ከፕሪንተሩ ጋር ሊወጣልን አይችልም ማለት ነው። ስለዚህ ምን እናደርጋለን፣ ጥንካሬ እንዲኖረው ከወረቀት ጋር ከኖርማል ከፕሪንተር ወረቀት ጋር እናያይዝ እና በፕላስተር እናያይዘዋለን ማለት ነው። በፕላስተር እናያይዘዋለን ሁለቱንም፣ ያኛውም የጊፍት ፔፐሩም በጣም ስስ ነው። በጣም ስስ ስለሆነ ፕሪንት ለማድረግ አንችልም። ፕሪንተር ውስጥ ገብቶ እዛው ይቀራል እንጂ አይወጣልንም። ስለዚህ ከወረቀት ጋር እናያይዘዋለን፣ ጥንካሬ ይኖረዋል። ፕሪንት የሚሆንልን ሶፍቱ ላይ እና ጊፍት ፔፐሩ ላይ ነው ማለት ነው። እዛ ላይ ይሆንልናል። ከወረቀታችን ጋር እናያይዛለን። በቃ እንደዚህ እኔ እንደማያይዘው ታያይዙታላችሁ ማለት ነው። ከዛም በመቀጠል ወደ ፕሪንት ማድረጋችን ነው የምንሄደው። አሁን ይኸው እንደምታዩት ሁለቱንም አያይዤ ጨርሻለሁ። በሁለቱም በምታገኙት መልኩ ላድርገው በሚል ነው። አሁን ፕሪንት ማደርገው አንደኛው ላይ የአስቴርን ፎቶ ነው። አስቴርን በጣም ስለምወዳት እሷን መስራት ፈልጊያለሁ። እና ምንድነው ማድረገው፣ ሻማዬ 5x7 ስለሆነ 5x7 ነው ፕሪንት ማድረገው ማለት ነው ፎቶውን። እና እንደ ሻማችሁ ሳይዝ ነው። ትልቅ ከሆነ ተለቅ ማድረግ ትችላላችሁ። አነስ ያለ ከሆነ አነስ አድርጋችሁ ነው ፕሪንት የምታደርጉት ማለት ነው። የእኔ 5x7 የሚሆን አይነት ሻማ ስለሆነ እንደዛ ነው ፕሪንት የማደርገው ማለት ነው። እናንተ እንደ ሳይዛችሁ መጠን ነው የምታደርጉት። እና አሁን የአስቴርን ፕሪንት አድርጊያለሁ። በመቀጠል ደግሞ የኢትዮጵያን ካርታ ነው ማድረግ የፈለጉት። የኢትዮጵያን ካርታ ተመሳሳይ ስለሆነ ሻማዬ በተመሳሳይ በ5x7 መጠን ነው የማደርገው ማለት ነው። አንድ አይነት ነው ሻማው። ስለዚህ በተመሳሳይ መልኩ ነው የምናደርገው። እናም ይህንን ፕሪንት ካደረግን በኋላ እሱ እናደርገን ያው ሁለቱም። ይሄኛውን በሶፍቱ ነው ያደረግኩት የአስቴርን ፎቶ። የኢትዮጵያን ካርታ ደግሞ በጊፍት ፔፐሩ ላይ ነው ያደረግኩት ማለት ነው። እና ሁለቱም ቆንጆ ሆኖ ወጥቶልኛል። ጥሩ ነው ፕሪንት የሆነልኝ ማለት ነው። ያው እንደምታዩት አሁን በመቀጠል የምናደርገው
ከወረቀት ኳን ጋር ጋር እንቆጣለን አለዛ ሶፍቱ ወደዚህ ወደዛ ይያል ስለምስጭግረ አንድ ላይ ፎቶን ፓርት ብቻ ነው የምንፈልጋት የፎቶን ፎቶን ብቻ ስለሆነ የሚያስፈልገን እንደዛ ደግሞ በደንብ ደግሞ ቆርጡት በጣም ነው የሚያምረው እኔ እንደውም በደንብ አልቆረጥኩትም ስዕሏን ብቻ ደግሞ ስታረጉት የበለጠ በጣም ቆንጆ ይሆንላችኋል እንደዛም አርጋችሁ መሞከር ትችላላችሁ እኔ እስከ ስሙ ድረስ ያለውን አንድ ላይ ነው የቆረጥኩት እናንተ እንደምትጠቀሙበት እንደምትጠቀሙት ፎቶ እንደምትጠቀሙት ስዕል አይነት እና እንደ ጽሁፍ ጽሁፍም ራሱ መጻፍ ትችላላችሁ ራሳችሁ መልካም ልደት መልካም ጋብቻ መልካም የሆነ የምትፈልጉትን ነገር ማለት ነው መልክት ያለው ነገርም ጽፋችሁ አንድ ላይ መስራትም ይቻላል እናም እንደዚህ አርጌ ቆርጣለሁ ማለት ነው ፎቶን አስቴርን በጣም ነው ወዳትና አብዛኛው ሰውም አስቴርን ይወዳታል ብያስባለሁ እና ይወዳት እስቲ ኮሜንት ላይ አስቴር አድናቂዎች ካላችሁ ኮሜንት ላይ ጻፉልኝ ያውን ቆርጭ ጨርሻለሁ ማለት ነውና ወረቀቱ ሚላቀቃል ሶፍቷን ብቻ ነው የምንፈልጋት እንደዚሁም የኢትዮጵያንም አስተካክላለሁ ማለት ነው ቅርጹ ብቻ እንዲሆንልኝ አርጌ ሌላውን ትርፉም ወረቀት እቆራርጣለሁ ቀስ ብላችሁ ቅርጿ ብቻ እንድትሆንላችሁ እንትኑ ስዕላችሁ እንዳይቆረጥባችሁ ቀስ ብዬ ተጠንቅቄ ነው የምቆርጠው እንደዚህ አስተካክላችሁ መቁረጥ ይቻላል ማለት ነው የኢትዮጵያን ካርታም ቆርጬ ጨርሻለሁ ያስቴርንም ፎቶ ቆርጬ ጨርሻለሁ ሁለቱንም አስተካክያለሁ አሁን በመቀጠል ወደ ሻማው ላይ ስራይ ነው የምሄደው ሻማው ላይ እናደርግና በሄር ድራየር ነው የምናደርቀው በማንኪያም ማስተካከል እንችላለን ማንኪያ እያጋልን ማድረግ እንችላለን ማለት ነው ሄር ድራየር ድንገት ማናገኝ ከሆነ እንደዛ መንጠቀም እንችላለን እሱን ቲያማ ሳይተዋለች ብያችኋለሁ ከዛ ላይ ማየት ይቻላል ወይ ደግሞ በሄር ድራየርም በቀላሉ መጠቀም ይቻላል እኔ ወደዛ ወደዛ እንዳይልብኝ ምስሉ እዛ ጋም ሲይዘው ሊያቀጥለኝ ስለሚችል ነው በወረቀት አርጌ ነው ከላይ ወረቀት አርግበታል Thank you.
ግራሩን በተለይ በደንብ ማጠብ አለባችሁ። በደንብ እንዲይዝ ማለት ነው። እንዳያቃጥላችሁ እንቁጭ አድርጋችሁ ድራየሩን ብታደርጉት ጥሩ ነው። አለዛ እጃችሁን ድንገት ሊያቃጥል ይችላል። ቁጭ አድርጎ ማድረጉ ተመራጭ ነው ብዬ አስባለሁ። ይኸው እንደምታዩት አሁን ይህንን የኢትዮጵያን ምስል ካርታውን ጨርሻለሁ። በጣም ነው የሚያምረው። ትወዱታላችሁ ብዬ አስባለሁ። አሁን ቀጥሎ የማደርገው ደግሞ የአስቴርን በተመሳሳይ መልኩ በመጀመሪያ እንደምታዩት ሁለቱንም ሰርቼ ጨርሻለሁ። ትወዱታላችሁ ብዬ እራሱ አስባለሁ። ማለት ያላችሁን አስተያየት ስጡኝ። እኔ በጣም ወድጃለሁ። በጣም ያምራል። እናንተ ደግሞ ያላችሁን አስተያየት ስጡኝ። ይህንን ሰርቻለሁ። በተጨማሪ ደግሞ ጽሁፍ መጻፍ እንችላለን ብያችኋለሁ ማለት ነው። እሱን ያው ተመሳሳይ መልኩ በተመሳሳይ ስለምንሰራው ነው ያላሳየዋችሁ። እኔ የቻናሌን ስም ጽፌያለሁ፣ ሉሲ ኢትዮጵያ ቲዩብ የሚለውን እንደዚሁም ላይክ፣ ሼር፣ ሰብስክራይብ ብዬ ጽፌያለሁ ማለት ነው። ሼር የሚለው ቢጫ ነበርና ብዙም ቀለም ስላልነበረኝ ትንሽ ደብዘዝ ብሎብኛል። አረንጓዴ፣ ቢጫ፣ ቀይ ለማድረግ ነበር የፈለግኩት እና እንደዚህ። እናንተም ደግሞ የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። በጣም የምትፈልጉትን ጽሁፍ ጽፋችሁ እንደዛ ማድረግ ትችላላችሁ ማለት ነው። ያው ተመሳሳይ ነው በሙቀት በማድረግ እና ይጣበቃል፣ ተመሳሳይ ይሆናል ማለት ነው። እና ሰብስክራይብ ማድረግ አትርሱ፣ ሼር ማድረግ አትርሱ፣ ያላችሁን ኮሜንት ማድረግም አትርሱ። እንደዚህ እንደምታዩት በጣም ቆንጆ ሆኖ በጣም ነው የሚያምረው። እኔ በጣም ወድጃለሁ። ትወዱታላችሁ ብዬም አስባለሁ። እንደዛ አድርገን መጠቀም እንችላለን። በማታ አሁን እንደዚህ ሲታይ የተለያየ ፕሮግራም ሲኖራችሁ ብታረጉት፣ ለልደትም ይሁን ለአኒቨርሰሪ እንደዚህ ፎቶቻችሁን አድርጋችሁ ማታ ላይ ቢደረግ በጣም ያምራል ብዬ አስባለሁ ማለት ነው።
እናም ስለተከታተላችሁኝ በጣም አመሰግናለሁ። የዛሬ ይሄ ነበር ይዤላችሁ የመጣሁት። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሌላ ጊዜ እስከምንገናኝ ስለተከታተላችሁኝ በጣም